የመጀመሪያ ደረጃ ትምህርት ማጠናቀቂያ ክልል አቀፍ የሂሳብ ፈተና መመሪያ 1 ከተራ ቁጥር 1 እስከ 30 ለቀረቡት ጥያቄዎች ከተሰጡት አማራጭ መልሶች መካከል ትክክለኛውን መልስ ምረጥ ወይም ምረጭ። አንደኛ፣ ከሚከተሉት ውስጥ ለአራት ያለ ቀሪ የሚካፈል የትኛው ነው? ሀ 326፣ ለ 362፣ ሐምሮሃ 623፣ መ 632። መልሱ 632 የሚለው ነው። ሁለተኛ፣ ከሚከተሉት ውስጥ ተተንታኝ ቁጥር የትኛው ነው? ሀ 23፣ ለ 27፣ ሐምሮሃ 37፣ መ 31። መልሱ 27 የሚለው ሶስተኛ፣ 30 በብቸኛ አብዢዎች ሲገለጽ የትኛውን ይሆናል? ሀ 3 ሲባዛ 10፣ ለ 2 ሲባዛ 15፣ ሐምሮሃ 1 ሲባዛ 5 ሲባዛ 6፣ መ 2 ሲባዛ 3 ሲባዛ 5። መልሱ 2 ሲባዛ 3 ሲባዛ 5 የሚለው ነው። አራተኛ ጥያቄ፣ የአርባ ሁለት እና የስልሳ ሶስት የጋራ አብዢዎች የትኞቹ ናቸው? ሀ 1፣ 2፣ 3 እና 21፣ ለ 1፣ 2፣ 6 እና 21፣ ሐምሮሃ 1፣ 3፣ 7 እና 21፣ መ 1፣ 3፣ 9 እና 21። መልሱ 1፣ 3፣ 7 እና 21 የሚለው ነው። አምስተኛ፣ የስድስት እና የስምንት ትንሹ የጋራ ብዜት ወይም ትጋብ የትኛው ነው? ሀ 2 ሲባዛ 3 ሲባዛ 3 ሲባዛ 3፣ ለ 2 ሲባዛ 2 ሲባዛ 2 ሲባዛ 3፣ ሐምሮሃ 2 ሲባዛ 2 ሲባዛ 3፣ መ 2 ሲባዛ 3 ሲባዛ 3። መልሱ 2 ሲባዛ 3 ሲባዛ 3 የሚለው ነው።
ስድስተኛ 30 አርባኛ በዝቅተኛ ቃል ሲገለጽ የትኛውን ይሆናል? ሀ 6 ስምንተኛ፣ ለ 5 ስምንተኛ፣ ሐምሮሃ 3 አራተኛ፣ መ 2 አራተኛ። መልሱ ሶስት አራተኛ የሚለው ነው። ሰባተኛ 602 ሀያኛ ወደ አስርዮሽ ቁጥር ሲቀየር የትኛውን ይሆናል? ሀ 30.1፣ ለ 30.2፣ ሐመሮሃ 31.1፣ መ 31.2። መልሱ 30.1 የሚለው ነው። ስምንተኛ 6.03 ወደ ክፍልፋይ ሲቀየር የትኛውን ይሆናል? ሀ 6/100ኛ፣ ለ 60/100ኛ፣ ሐመሩሃ 63/100ኛ፣ መ 603/100ኛ። መልሱ 603 100ኛ ይሆናል። ዘጠነኛ 17 20ኛ ወደ ፐርሰንት ሲቀየር የትኛውን ይሆናል? ሀ 65%፣ ለ 75%፣ ሐምሮሃ 85%፣ መ 95%። መልሱ 85% የሚለው ነው። አስረኛ 24.945፣ 24.966 እና 24.954 ከትንሽ ወደ ትልቅ በቅደም ተከተል ሲቀመጡ ትክክል የሆነው የትኛው ነው? ሀ 24.945፣ 24.954፣ 24.966 ለ 24.945፣ 24.966፣ 24.954 ሐመሩሃ 24.966፣ 24.945፣ 24.954 መ 24.954፣ 24.945፣ 24.966 መልሱ 24.945 24.954 24.966 የሚለው ነው።
11ኛ 56.7 ወደሚቀርበው ሙሉ ቁጥር ሲጠጋጋ የትኛውን ይሆናል? ሀ 60፣ ለ 57፣ ሐምሩሃ 56፣ መ 50። መልሱ 57 የሚለው ነው። አስራ ሁለተኛ ሀና ደብተር በ135.75 ብር እስክርቢቶ በ25.5 ብር ገዛች። ሀና በጠቅላላው ያወጣችው ብር ስንት ነው? ሀ 160.25፣ ለ 160.75፣ ሐመርሃ 161.25፣ መ 161.75። መልሱ 161.25 የሚለው ነው። 13ኛ 13 አምስተኛ ሲቀነስ 2.5 እኩል ይሆናል ዳሽ ሀ 0.1 ለ 0.11 ሐመሩሃ 1.5 መ 2.5 መልሱ 0.1 የሚለው ነው። 14ኛ 57ኛ ሲባዛ 0.25 እኩል ይሆናል ዳሽ ሀ 528ኛ ለ 720ኛ ሐመሩሃ 27ኛ መ 285ኛ መልሱ 528ኛ የሚለው ነው። 15ኛ 3700 በሳይንሳዊ አጻጻፍ ዘዴ ሲገለጽ የትኛውን ይሆናል? ሀ 3.7 ሲባዛ 10 ኃይለ ቁጥር 3፣ ለ 3.7 ሲባዛ 10 ኃይለ ቁጥር 4፣ ሐመርሃ 37 ሲባዛ 10 ኃይለ ቁጥር 3፣ መ 37 ሲባዛ 10 ኃይለ ቁጥር 4። መልሱ 3.7 ሲባዛ 10 ኃይለ ቁጥር 3 የሆነው።
አስራ ስድስተኛ ሸ ሲደመር 3 እኩል ይሆናል 11 ለሚለው አረፍተ ነገር መፍትሄው የትኛው ነው? ሀ 6 ለ 8 ሐምሮሃ 14 መ 20 መልሱ 8 ነው። አስራ ሰባተኛ ለተሰጠው ያለ እኩልነት አረፍተ ነገር ከተሰጡት ቁጥሮች ውስጥ መፍትሄ የሚሆነው የትኛው ነው? ሸ ሲደመር 10 ይበልጣል 26 የተሰጡ ቁጥሮች 14 15 16 እና 17 ናቸው። ሀ 14 ለ 15 ሐምሮሃ 16 መ 17 መልሱ 17 ነው። 18ኛ ሸ ሲደመር 4 ያንሳል ከ14 የሚለውን እውነት የሚያደርገው የትኛው ነው? ሀ 9 ለ 10 ሐምሩሃ 11 መ 12 መልሱ 9። 19ኛ ከሚከተሉት ጥንድ አንግሎች ውስጥ ቀጤ አሟይ የሆኑ የትኞቹ ናቸው? ሀ 60 ዲግሪ እና 120 ዲግሪ፣ ለ 90 ዲግሪ እና 180 ዲግሪ፣ ሐምሩሃ 30 ዲግሪ እና 60 ዲግሪ፣ መ 90 ዲግሪ እና 270 ዲግሪ። መልሱ 30 ዲግሪ እና 60 ዲግሪ የሚለው ነው። 20ኛ ለተሰጡት ቁጥሮች መሀል ከፋይ ስንት ነው? ቁጥሮቹ 4 0 5 2 6 3 እና 7 ናቸው። ሀ 2 ለ 4 ሐምሩሃ 5 መ 6 መልሱ 4 ነው።
21. ስዕል አንድ ላይ ያሉ ፊደሎች የሚያሳዩት የተለያዩ ጥንድ ቁጥሮች በስርዓተ ውቅር ላይ የሚቀመጡበትን ቦታ ነው። ጥንድ ቁጥር 38 የሚቀመጥበትን የሚያሳየው ፊደል የትኛው ነው? ሀ ሐመሩሃ፣ ለ ለ ሐመሩሃ፣ ረ መ መ። መልሱ መ የሚለው ነው። ሀያ ሁለተኛ ቀጥሎ ለተሰጡት ቁጥሮች አማካይ ስንት ነው? ቁጥሮቹ 4፣ 8፣ 3 እና 9 ናቸው። ሀ 3፣ ለ 6፣ ሐመሩሃ 8፣ መ 9። መልሱ 6 ነው። ሀያ ሶስተኛ ቀጥሎ ያለው ሰንጠረዥ ቀ እና ሸ ርቱ ወደረኛ መሆናቸውን ያሳያል። የቀን እና የሸን ርቱ ወደረኝነት የሚገልጸው ስርዓተ ውቅር የትኛው ነው? መልሱ ሀ ስር የተቀመጠው ይሆናል ማለት ነው። ሀያ አራተኛ ስዕል ሁለት ላይ ቀጥታ መስመር ሀለ እና መሰ ነጥብ ወ ላይ ተቋርጠዋል። ጀርባ ጀርባ አንግሎች የትኞቹ ናቸው? ሀ አንግል መ ወ ለ እና አንግል ለ ወ ሰ፣ ለ አንግል መ ወ ሀ እና አንግል መ ወ ለ፣ ሐመሩሃ አንግል ሰ ወ ለ እና አንግል ሰ ወ ሀ፣ መ አንግል መ ወ ሀ እና አንግል ለ ወ ሰ። መልሱ አንግል መ ወ ሀ እና አንግል ለ ወ ሰ የሚለው ነው። ጥያቄ 26 ስዕል አራት ላይ ቀጥታ መስመር ሀለ እና ጨረር መወ ነጥብ መ ላይ ተገናኝተዋል። የአንግል ወመለ ልኬት 70 ዲግሪ ነው።
የቀ ዋጋ ስንት ነው? ሀ 80 ዲግሪ፣ ለ 90 ዲግሪ፣ ሐምሮሃ 100 ዲግሪ፣ መ 110 ዲግሪ። መልሱ 110 ዲግሪ የሚለው ነው። ሀያ ሰባተኛ ጥያቄ፣ ስዕል አምስት ላይ ለተሰጠው ነጥብ ወ የክቡ መሃል ወይም እምብርት ነው። የክቡ ዲያሜትር የትኛው ነው? ሀ ውስን መስመር ለወ፣ ለ ውስን መስመር ሀ ለ፣ ሐምርሃ ውስን መስመር ወ መ፣ መ ውስን መስመር በቀ። መልሱ ውስን መስመር ሀ ለ የሚለው ነው። ሀያ ስምንተኛ ጥያቄ፣ ስዕል ስድስት ላይ ለተሰጠው ፕሪዝም ክፍሎቹ በተለያዩ ፊደሎች ተወክለዋል። በፊደል ለ የተወከለው የፕሪዝም ክፍል ምን ይባላል? ሀ መሰረት፣ ለ ገጽ፣ ሐምሮሃ መለያያ፣ መ ጠርዝ። መርሱ ጠርዝ የሚለው ነው። ሀያ ዘጠነኛ አንድ አናጺ የልብስ ማስቀመጫ ሳጥን መስራት ፈልጓል። ከሚከተሉት የጥጥር ምስል ሞዴሎች ውስጥ መጠቀም ያለበት የትኛውን ነው? መልሱ ሐምራዊ ላይ የተቀመጠው ምስል ነው። ሰላሳኛ ጥያቄ፣ ስዕል ሰባት ላይ የተሰጠው የክብ ቻርት 40 ተማሪዎች የፍራፍሬ ምርጫቸውን እንዲናገሩ ተጠይቀው የሰጡት መልስ እንደሚከተለው ተገልጿል። በዚህ ስዕል መሰረት ፓፓያ የመረጡ ተማሪዎች ብዛት ስንት ነው? ሀ 6፣ ለ 7፣ ሐምሮሃ 8፣ መ 9። መልሱ 8 ነው። የተከበራችሁ የዚህ ዩቲዩብ ተከታታዮች እስካሁን በጥሞና ስላዳመጣችሁ
በጣም አመሰግናለሁ። አስተያየት ወይም ጥያቄ ካላችሁ በአስተያየት መስጫው ላይ አስቀምጡ። ላይክ እና ሼር ማድረግ አይርሱ። ሰብስክራይብም እንዳይዘነጋ። በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካም ጊዜ። አመሰግናለሁ።